Salam tenest link brought Nakbran ye YouTube channel with Savoche Satuna Chacher Subber Marajoch Jacarabello, Scafisami of Rachuinkoyum, Kubrana Machoch Berkatalu Marajochin Fetan and Nawaktawi, Alamakafina Hagarina, Waktawi Zenochin by Satatu Unit Lamagnet, and Dum YouTube Life at Anzenoch Sichanu Karmol and Nanta, a Mastok Amelik to him notification and leader Swachum, ye YouTube channel in subscribe by Madre Get Dormel Tombamachan, Betsub and the Tonu Gab Beskun, whatever Rajo Chalfalo, Bazi Satim Rajagazim, Kamitadam to Achom Rajoch Mac. የኢትዮጵያ መንግስት ከአሸባሪ ብሎ ከፈረጀው ከህዋት ቡድን ጋር ሊደራደር ነው የሚሉ የተለያዩ መረጃዎች መውጣታቸውን ተከትሎ የኢትዮጵያ መንግስት ከአሸባሪው የህዋት ቡድን ጋር ይደራደራሉ የሚል ቀጥተኛ ጥያቄ ቀርበላቸው በአሜሪካ የኢትዮጵያ አምባሳደር የሆኑት አምባሳደር ፍጹም አረጋ እንቅጩን ተናግረዋል ድርድርን በተመለከተ አምባሳደር ፍጹም አረጋ የኢትዮጵያ መንግስት አቋም ምንድነው የሚለውን የተናገሩትን አስደምጣቸዋለሁ በሌላ በኩል የህዋት የሽብር ቡድንን የሚመራው ደብረፂዮን ገብረ Mikael, Pastoral Fomelect, Referendum in Tatakman, Erasachin and Dilberasachin Nusunal Bulwal, good down Betamelekatim Tadam to Merajam Yunural, Belilaba Kulkatala Yut Organ Baroch, Samumerajoch Alum, Ahunawi Hunitauchin, Be Audo Gallun, and Hu Yam Masdem at Chulilan Yomerajam Yunal, Belilaba Kul, Ye Israeluz Jordan Times. ተነባቢው መጽሔት እንዳስነበበው ከሆነ አሜሪካ ጦሯን ወደ ኢትዮጵያ ለማዝመት ጭርሱንም አላሰበችም ብሏል ጉዳዩን በተመለከተ የማስደምጣችሁ አጠር ያለ መረጃ እንዲሁ ይኖራል በሌላ በኩል ክብራን አድማጮች እንዲሁ የኢትዮጵያ ሰብአዊ መብት ኮሚሽን በአማራ ክልል የህዋታ ጣቂዎች ፈጽመዋቸዋል ያላቸውን መጠነ ሰፊ ግፎችን ይፋ አድርጓል ጉዳዩን በተመለከተ የምታደምጡት ሌላኛው ዝርዝር መረጃ ነው እስከ ፍጻሜው ቆይታችሁ መረጃዎቹን እንድታደምጡ እንደውል ጊዜው ጋበዝኩ ወደ ዝርዝሩ አለፍኩ አብረን እንከታተለው በቀደሚያም በኢትዮጵያ ህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው አሸባሪው የህዋት ቡድን ትጥቁን እስካልፈታና ጥቃት መፈጸሙን እስካላቆመ እንዲሁም በወንጀል የሚጠረጠሩ ከፍተኛ አመራሮችን ለማዕከላዊ መንግስት አሳልፎ ለህግ እስካልሰጠ ድረስ ምንም አይነት ድርድር የፌደራል መንግስቱ ከአሸባሪው ቡድን ጋር እንደማያደርግ በአሜሪካ የኢትዮጵያ አምባሳደር የሆኑት ፍጹም አረጋ ይፋ አድርገዋል አምባሳደር ፍጹም አረጋ ለዓለም አቀፉ ህብረተሰብ ሲያስታውቁ የድርድር ሐሳብ የሚኖረው አሸባሪው የህዋት ቡድን የትኛውንም አይነት የጦር መሳሪያ ትጥቁን በመፍታትና ያሰባሰበውንም ሰራዊት በመበተን በየትኛውም አካባቢ የሚፈጽመውን ጥቃትና የሽብር እንቅስቃሴ ማቆምና በሽብር ወንጀል የሚጠረጠሩ ከፍተኛ አመራሮቹንም ለህግ አሳልፎ መስጠት ሲችል ብቻ ነው ድርድር ሊኖር የሚችለው ያሉ ሲሆን በጥቂት ባለስልጣናት ጥቅም ወንጀል በሚፈጽሙ አካላት አማካይነት የትግራይ ህዝብም ከዚህ በላይ መጎዳት የለበትም ሲሉም የፌደራል መንግስቱ ከአሸባሪው የህዋት ቡድን ጋር እንደኩል ተቆጥሮ በአፋጣኝ ካለምንም ቅድመ ሁኔታ ድርድር እንዲደረግ ለሚጠይቁ ዓለም አቀፍ አካላት ጥያቄያቸው ተገቢ እንዳልሆነ በጥብቅ ላስረዳ እወዳለሁ ብሏል አምባሳደር ፍጹም አረጋ አክለው ጥቂት የሽብር ቡድኑ አመራሮች ሰፊውን የትግራይ ክልልን ህዝብ የማይወክሉ በመሆናቸው የተቀመጡትን ቅድመ ሁኔታዎች በአስቸኳይ እንዲሟሉና የሰላማዊ ድርድር ሂደት እንዲጀመር ከተፈለገ ለገም የክልሉ ህዝብ ተሳትፎ ወሳኝ ሚና እንዳለው የጠቆሙ ሲሆን የሽብር ቡድኑ አመራሮች ባሁኑ ወቅትም በይፋ እያስተዋወቁ እንዳለው የጦርነት ሂደቱን የማስቀጠልና የሽብር እንቅስቃሴያቸውንም ከሌሎች የሽብር ቡድኖች ጋር በመተባበር የመፈጸም ጥረቱን ባላቆሙበት ሁኔታ የሀገርና የህዝብን ህልውና አደጋ ላይ ተጥሎ በህዝብ ጀርባ ላይ የሚደረግ ምንም አይነት ድርድር የለም ሲሉ ኢትዮጵያውያንም አሸባሪው ቡድን በሀገር ህልውና መምጣቱን ተከትሎ በከፍተኛ ቁጣና መነሳሳት የሽብር ቡድኑን ለማጥፋት ዝግጁ ናቸው ሲሉ ለዚህ ማሳያው በጦርነቱ ላይ ለሀገራቸው ከተሰለፉ ወገኖችም በማይተናነስ መልኩ ዜጎች በፈቃደኝነት ለመዝመት በመጠባበቅ ላይ ናቸው ብለዋል በኢትዮጵያ ሰሜናዊው ክፍል በአሸባሪው የህዋት ቡድን ተቀስቀሶ በቀጠለው ውጊያ ለማቆም በአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ሆነው የተሾሙት የናይጄሪያው የቀድሞ ፕሬዝዳንት ኦሊሴንጎ ኦባሳንጆ በአዲስ አበባና በመቀሌ ጉብኝታቸው ከፌደራል መንግስቱ ብሎም ከአሸባሪው የህዋት ቡድን አመራሮች ጋር ካደረጉት ውይይት በኋላ ጥረታቸው በአጭር ጊዜ ውስጥም ለመሳካቱ ተስፋ እንደሌለው ለመንግስታቱ ድርጅት የጸጥታው ምክር ቤት አስታውቀው እንደነበር
የሚታወስ ሲሆን በሌላ በኩል የአሜሪካ ውጭ ጉዳይ ቢሮ ኃላፊ የኢትዮጵያ መንግስትና የህወሓት ቡድን ካለምንም ቅድመ ሁኔታ የተኩስ አቁምና ድርድር እንዲያደርጉ ሲሉ ማሳሰቢያ መስጠቱ አይዘነጋም። ይህንን ተከትሎ ነው አምባሳደር ፍጹም አረጋ በሰጡትም ቃለ ምልልስ እንዳረጋገጡት የኢትዮጵያ መንግስት ከሽብር ቡድኑ ጋር ምንም የሚደራደርበት አግባብ የለም፣ ይደራደር ከተባለ በወንጀል የሚፈለጉ ከፍተኛ አመራሮችን አሳልፎ ለህግ መስጠት አለበት፣ ትጥቁንም መፍታትና ሰራዊቱን መበተን አለበትም ብለዋል። ይህ በእንዲህ እንዳለ አሸባሪው የህወሓትም ቡድን የሚመራው ደብረፂዮን ገብረ ሚካኤል በማህበራዊ ሚዲያ ገጹ እንዳስታወቀው ትግላችንን አሁንም ወደፊት እንቀጥላለን፣ የምንቆምበት ነገር የለም። አሁን ላይ በህገ መንግስቱ መሰረት ራስን በራስ የማስተዳደር መብታችንን እናረጋግጣለን፣ ሪፈረንደም እናካሂዳለን በማለት በማህበራዊ ሚዲያ ገጹ መልእክት አስተላልፏል። በሌላ ዜና በተለያዩ ግንባሮች የሚካሄደው ውጊያ አሁንም እንደቀጠለ ሲሆን የኢትዮጵያ ኃይሎችም በቅንጅት እያደረጉት ያለው የመልሶ ማጥቃት እርምጃ ወደ ከፍተኛ እንቅስቃሴዎች የተሻገረ ሲሆን ከተሞችንም እየተቆጣጠሩ እንደሚገኙ ተገልጿል። በካራቆሬ ከሚሴ አጣዬና ሌሎችም በኢትዮጵያ ኃይሎች ቁጥጥር ስር በሚገኙ አካባቢዎች ላይ የሚገኙ የሀገር መከላከያ ሰራዊት የልዩ ኃይልና የሚሊሻ አባላትም በቅንጅት በወሰዱት የመልሶ ማጥቃት እርምጃ የህወሓት ቡድን በኦሮሚያ ክልል ከሚንቀሳቀሰው ተባባሪው የኦነግ ሸኔ ቡድን ጋር የሚያደርጋቸውን እንቅስቃሴዎች ሙሉ በሙሉ በማስቆም የአካባቢዎቹን ሰላምና ደህንነት ማስጠበቅ እንደተቻለ የተገለጸ ሲሆን በከሚሴ ዙሪያ ደዌ በማድረግ በአፋር ክልል ደዌና ተላላ እንዲሁም ገዋኔና እንደፎ ወረዳዎችም በማለፍ አዲስ አበባን ከጅቡቲ የሚያስተሳስረውን ብቸኛውን መንገድ ለመቆጣጠር ሙከራ ያደረገው የህወሓት ቡድን ኃይል በተወሰደበት የመልሶ ማጥቃት እርምጃ እንደተደመሰሰና ከተደመሰሱትም ታጣቂዎች መካከል በርካቶቹ ቡድኑ ከዓለም አቀፍ የሰብአዊ ድርጅቶች እርዳታ ጭነው ወደ ክልሉ በገቡና በዘረፏቸው የጭነት መኪናዎች አማካይነት ወደ ውጊያው ያመላለሷቸው እንደሆነ ተጠቁሟል። በተመሳሳይ የህወሓት ወራሪ ኃይል በወልቃይትና በማይጸብሪ ግንባር በዛሪማ በኩል ቆርጦ ለመግባት ጥረት ያደረገ ቢሆንም በወገን ኃይል በተደረገበት ከበባና በተወሰደበት የመልሶ ማጥቃት እርምጃ ሙሉ በሙሉ መደምሰሱን ከስፍራው የተገኙ ምንጮች ያመላከቱ ሲሆን በያዝነው ሳምንትም በተደረገው ውጊያ የወራሪውና አሸባሪው የህወሓት ቡድን 3 የጦር አዛዦችም መገደላቸውንና መማረካቸውን ጠቅሰው ኮሎኔል ግደይና ኮሎኔል አበበን ጨምሮ ሌሎችም በተለያዩ ማዕረጎች ስር የሚገኙ የታጣቂው የህወሓት ኃይልን አዛዦች በቁጥጥር ስር ሊውሉ እንደቻሉ ተገልጿል። በአማራና አፋር ክልሎች የተለያዩ ግንባሮችም የመከላከያ ሰራዊት ከክልሉ ልዩ ኃይልና ከፋኖ አደረጃጀቶች ጋር በቅንጅት እያደረገ ያለው የመልሶ ማጥቃት እርምጃ እንቅስቃሴ ከተሞችን ከሽብር ቡድኑ ማስለቀቅ እንዳስቻለው የተገለጸ ሲሆን የመከላከያ ሰራዊትም በማይገኝባቸው አካባቢዎችም የፋኖ አባላት ራሱን አደራጅቶ በመጠባበቅ ላይ የሚገኘው ነዋሪው የሽብር ቡድኑን ተላላኪዎችና ሰርጎ ገቦቹን እንቅስቃሴ በመግታት ህወሓትን ያቀደውን ወረራ እያከሸፈ ይገኛል። በሌላ በኩል በጅቡቲ የሚገኘው የአሜሪካ የጦር ሰፈር የኢትዮጵያን ወቅታዊ ሁኔታ ተከትሎ ሁኔታው አሳሳቢ እየሆነ መምጣቱንና የአሜሪካ ጦርም ዜጎቹን ለማውጣት ዝግጁነቱን ማጠናቀቁን ዘ ጆርዳን ታይምስ ጋዜጣ የዘገበ ሲሆን ከዚህ ቀደም የአሜሪካ ጦር በሰላም አስከባሪነት ወደ ኢትዮጵያ መዝመት አለበት በሚል በቀድሞው የጦር አመራሩ አማካይነት የተሰጠውን አስተያየት በአሜሪካ በኩል በሀሳብ ደረጃ ቀርቶ በህልምም የሚታሰብ አይደለም ሲል፣ ይሁንና የኢትዮጵያ መንግስት ውጊያውን በሙሉ አቅሙ እየተፋለመ ቢሆንም ኢትዮጵያም በጎረቤት ሀገሮቿም ተከድታለች፣ በዚህም ጦርነቱ ለህወሓት ድጋፍ የሚያደርጉ አካላትም ለሽብር ቡድኑ በሚሰጡት የሳተላይት ምስል አማካይነት መቀጠሉን እያወቁም ከመናገር ዝምታን መርጠዋል ሲል በውጊያው የምዕራባውያን ሀገራት አሉታዊ እገዛ
ዘዛም እንዳለበት ገልጿል። አሸባሪው የህዋት ቡድን ከቅርብ ጊዜ ወዲህ የአዲስ አበባ ከተማን በአጭር ጊዜ ውስጥ እቆጣጠራለሁ በሚል በኦሮሚያ ክልል ከሚገኘው የሽብር ቡድን አጋሩ የኦነግ ሸኔ ቡድን ጋር በመተባበር በአማራና አፋር ክልል የሰሜን ሸዋ ዞን አካባቢዎች ላይ ወረራ ለመፈጸምና ጥቃት ለማድረስ እያደረገ ያለው ከፍተኛ ሙከራ በሰፊው እየከሸፈበትና በርካታ የሰው ኃይሉ እየተደመሰሰበት በከሚሴ አካባቢ የህዋት የሽብር ቡድን በፈጸመው ዝርፊያና ጥቃት ምክንያት የህዋት ታጣቂዎችም የሸኔ ታጣቂዎች መሆናቸውን ከገለጹ ኃይሎች ጋር እርስ በርስ እስከ መጋጨት ጭምር መድረሳቸው መዘገቡ አይዘነጋም። ይህ በእንዲህ እንዳለ ህዝባዊ ወያኔ አርነት ትግራይ ህዋት የሽብር ቡድን ሰሜን ወሎንና ደቡብ ጎንደርን ሆም ብሎ ንብረት ማውደሙንና ሰው መግደሉን አረጋግጫለሁ ሲል የኢትዮጵያ ሰብአዊ መብት ኮሚሽን ገለጸ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ባወጣው ሪፖርት የህዋት ታጣቂዎች በአማራ ክልል ሰሜን ወሎና ደቡብ ጎንደር ዞኖች ንጹሃንን በገፍ መግደላቸውንና ሆም ብለው የንብረት ዘረፋና ውድመትም ጭምር መፈጸማቸውን አረጋግጫለሁ ብሏል። ኢሰመኮ ከሐምሌ ወር 2013 ዓ.ም ተመረጀ ጀምሮ በትግራይ ክልል የነበረው ግጭት ወደ አማራና አፋር ክልል መስፋፋቱን ተከትሎ የህዋት ታጣቂዎች የፈጸሟቸውን የመብት ጥሰቶች ሪፖርትን ይፋ አድርጓል። ኢሰመኮ ምርመራ አካሂጄባቸዋለሁ ባላቸው የአማራ ክልል አካባቢዎች በተደረገው ጦርነት በትንሹ 184 ሰዎች ተገለዋል ብሏል። ኢሰመኮ በርካታ ሰዎች የአካል ጉዳትና የስነ ልቦና ጉዳት ደርሶባቸዋል። በተለይም የህዋት ታጣቂዎች በቁጥጥራቸው ስር በገቡ ከተሞችና ገጠራማ አካባቢዎችም ሲቪል ሰዎችን ተኩሰው መግደላቸውንና ማቁሰላቸውን ሰፊ የንብረት ዘረፋና ውድመትም ሆን ብለው መፈጸማቸውን አረጋግጫለሁ ብሏል። ሪፖርቱም ህዋት በሲቪል ሰዎች መኖሪያ ቤቶችና ቅጥር ግቢዎች ውስጥ ምሽግ በመቆፈርና ከባድ መሳሪያዎችን ጭምር በመተኮስ ሲቪል ዜጎችን በአጸፋው ለሚተኮሱ ከባድ መሳሪያዎች ጥቃት አጋልጠዋቸዋልን ብሏል። ኢሰመኮም የሲቪል ሰዎች ቤት እንደ ምሽግ በመጠቀም የበርካታ ሲቪል ሰዎች ሞትና የአካል ጉዳት እንዲከሰት እንዲሁም ንብረትም በገፍ እንዲወድም ምክንያት መሆኑን ጠቅሷል። በሌላ በኩል የኢትዮጵያ መከላከያ ሰራዊት የህዋት ታጣቂ ሰዎች ሲቪል ሰዎች በሚኖርባቸው መንደሮች ውስጥ ሆነው የሚፈጽሙት ጥቃት ለመከላከልና ለማጥቃት ከባድ መሳሪያዎችን በመጠቀሙ የሲቪል ሰዎች ላይ ሞትና አካል ጉዳት ደርሷል፣ ንብረትም እንዲወድም ሆኗል ብሏል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በግጭቱ ተሳታፊዎች ላይ በንጹሃን ላይ እየደረሰ ያለው ጉዳት በአፋጣኝ መቆም አለበት ሲሉ ማሳስበዋል። በአማራና አፋር ክልልም ተጨማሪ ምርመራ እያካሄደ መሆኑን የገለጸው ኢሰመኮ መጠኑ ከግጭቱ ጋር በተያያዘ ሰፊ የሆነ የጾታዊ ጥቃትም በክልሉ መፈጸሙን የሚያሳዩ በርካታ ሪፖርቶችም እንዳሉ አረጋግጠዋል። በፌዴራል መንግስት የትግራይ ክልልን ሲያስተዳድር በነበረው አሸባሪው የህወሓት ቡድን መካከል አለመግባባት የተፈጠረው ኢትዮጵያ ለ27 ዓመታት ሲያስተዳድር የነበረው የገዢው ፓርቲ ግንባሮች በማዋሃድ ብልጽግና ፓርቲን ሲመሰረቱ ህወሓት የውህደቱ አካል አልሆንም ብሎ በማፈንገጡ ሲሆን ህወሓት የፌዴራል መንግስቱ ህገወጥ ነው ሲል በፈረጀው ህገወጥ ምርጫ በክልሉ በማካሄዱ ያለመግባባቱ ጡዘት ውጤት ነበር ተብሏል። በሁለቱ አካላት መካከልም የነበረው አለመግባባት ወደ ወታደራዊ ግጭት ያመራው ጥቅምት 24 2013 ዓመተ ምህረት ህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን በትግራይ ክልል በሚገኘው ዘመናትን ባስቆጠረው የሰሜን እዝ ሰራዊት ላይ ድንገተኛ ጥቃት በመፈጸም መጠነ ሰፊ ግፍ በማፈጸሙ ነው ተብሏል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።